ነፍጠኛ ታውቃለህ? ነፍጠኛ ታውቃለህ? አታውቅም ልንገር ጥንቱን ታሪክህን ጥንቱን ታሪክህን የኋሊ ተጉዘ ራስክን ብትመረምር ከነጻነት ጥግ ከቆብክባት ምድር በነፍጠኛ ላብደም በነፍሳቸው ግብር ከፍ ብለን ዳላት ዘነጋም ነበር የዲሞፍተር ጌታ የዲሞፍተር ጌታ ቤልጂክ ተሸካሚ የቁርጥ ቀን ጀግና ለነጻነት ቋሚ አርማውን ከማማው ለንፋስ ሲያሰጣ ስስት የሚገል ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች በእያላችሁበት ያለም ዳርቻ ሙሉ ሰላማችሁ ይብዛልኝ ይያልኩ ለሰዓቱ የተመረጡ መደመጥ ያለባቸውና ጫጭርና ሰበር መረጃዎችን ይዤላችሁ ቀርብ ያለው አብራችሁን ቆዩ ውድ ኢትዮጵያውያን በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭርና ሰበር መረጃዎች መካከል በወልቃይት የመጣው አሸባሪ ኃይል ቀምሶ መመለሱ ተነግሯል ልዩ ኃይሉ ከቦታው ድሉን አብስሮናል የዚህን ዝርዝር ይያለው አሁን ይደርሰን ሶስት ሰበር አስደንጋጭ መረጃ እጄ ላይ ገብቷል እነዚህን ሰበር መረጃዎች ከኔ ጋር ቆያችሁ የማስደምጣችሁ ይሆናል ጁንታው በማይካራ አይነት ጭፍጨፋን በሁመራ ከተማ ሊፈጽም ሲል መደረሱን አማራ ማስ ሚዲያ ዘግቧል በአማራ ክልል በርካታ ሰዎች መፈናቀላቸው ተሰምቷል የዚህንም ዝርዝር ይያለው በመጨረሻም ንብ ሊበላ ሲያምረው ዙሪያውን ይወራል ከሚነጋገሩት ዝም ያሉት ያስፈራል ሲሉ በአማራ ልዩ ኃይል ተጻፈ እጅግ ድንቅ መልእክትም ይያለው ይህን መልእክት የማስደምጣችሁ ይሆናል ክቡራን አድማጭ ተመልካቾቼ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ገጻችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝኩ አሁን ወደ ዜናዎቼ አልፋለሁ በቅድሚያም በአማራ ክልል ሁለት ዞኖች አሸባሪው ተነጋ ድርሷል በተባለው ጥቃት የተፈናቀሉ ከ7000 በላይ ሰዎች ለችግር መዳረጋቸው ተነገረ። በክልሉ በአግምራ በየረሰብ አስተዳደር ዞን አበርገሌ ወረዳና ከአላማጣ አካባቢው ጥቃቱን ሸሽተው በሰቆጣና ቆቦ ከተሞች እንዲሁም አካባቢያቸው የሰፈሩ ወገኖች በአስቸጋሪ ሁኔታ ውስጥ መሆናቸውን ለዶች በላይ ተናግረዋል። በየአካባቢዎች አስተዳደሮች ለተፈናቃዮች አስፈላጊውን እርዳታ ለማቅረብ መረጃ የማሰባሰብ ስራዎችን እየሰሩ መሆኑን ተገልጿል። በዋግምራ ዞን አስተዳደር የአደጋ መከላከልና ምግብ ዋስትና ጽፈት ቤት ኃላፊ የሆኑት አቶ መልካሙ ደስታ በዞኑ 4800 ተረጆች መለየታቸውንም ገልጸዋል። በተመሳሳይ የሰሜን ወሎ ዞን አስተዳደር የአደጋ መከላከልና ምግብ ዋስትና ጽፈት ቤት ኃላፊ አቶ አለሙ ይመርም በዞናቸው 2936 ተፈናቃዮች ተለይተው መመዝገባቸውን ጠቅሰው አስፈላጊውን ድጋፍ ለማድረግ ዝግጅት እየተደረገ መሆኑን ተገልጿል። በሌላም ዜና የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር አቶ አገኘሁ ተሻገር የክልሉን የጸጥታ መዋቅር ለማጠናከር በበቀደም ዕለት ሹመት መስጠታቸው ተሰምቷል። በዚህም ብርጋዴር ጄኔራል ተፈራ ማሞ የአማራ ክልል ልዩ ኃይል አዛዥ ሆነው ተሾመዋል። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ለተለያዩ ጄኔራሎች ከፍተኛ የጦር መኮንኖች የስራ ምደባም ሰጥተዋል። የክልሉ ርዕሰ መስተዳደር ጽህፈት ቤት ለአማራ ሚዲያ ኮርፖሬሽን እንዳስታወቀው ከሆነም ብርጋዴር ጄኔራል ተፈራ ማሞ የክልሉ ልዩ ኃይል አዛዥ ሆኖ ተመድቧል። ሌሎች ጄኔራሎች ከፍተኛ የጦር መኮንኖች ልዩ ልዩ የጸጥታ ተቋማት እንዲመሩ በርዕሰ መስተዳደሩ ምደባ መሰጠቱም ተገልጿል። አንደኛ ጄኔራል ተፈራ ማሞ የልዩ ኃይል አዛዥ፣ ሁለተኛ ጄኔራል መሰለ በለጠ ምክትል አዛዥ ለኦፕሬሽናል፣ ሶስተኛ ኮሚሽነር ቢሰጥ ጌታውን ምክትል አዛዥ ለኦፕሬሽንስ፣ አራተኛ ኮሚሽነር አይአሪያ ካሴ ምክትል አዛዥ ለኦፕሬሽናል፣ ጄኔራል ማሞ ግርማይ ምክትል አዛዥ ለሎጂስቲክ፣ ጄኔራል ዘውዱ እሸቴ ምክትል አዛዥ ለሎጂስቲክ፣ ጄኔራል አበራ ተክለ ዮሐንስ ምክትል አዛዥ ለአስተዳደር፣ ስምንተኛ ረዳት ኮሚሽነር መለሰ ደገፈው ምክትል አዛዥ ለአስተዳደር፣ ዘጠነኛ ጄኔራል አዳምነ መንግስቴ የሰላምና ደህንነት ቢሮ ኃላፊ ልዩ ረዳት ሆነው መመደባቸው ተገልጿል። በወልቃይት የመጣው የጁንታው ኃይል ቀምሶ መመለሱን የአማራ ልዩ ኃይል አባላት ገለጹ።
አሸባሪው ተነግ ቡድን በወልቃይት ማይጋባ በሚገኘው የተከዜ ድልድይ አካባቢ ጥቃት ለመፈጸም ተደጋጋሚ ሙከራ ቢያደርግም በአማራ ልዩ ኃይል እርምጃ እየተወሰደበት ይገኛል። የፌደራል መንግስት የተናጠል ሰብአዊ የተኩስ አቁም ውሳኔ ማሳለፉን ተከትሎም አሸባሪው ቡድን ሰኔ 24 ቀን 2013 ዓ.ም ውጊያ ለመክፈት ሞክሮ እንደነበር ይታወቃል። በአካባቢ የተሰማራው የአማራ ልዩ ኃይል ግን ሙከራው በብቃት መመከት በቡኑ ላይ የማያዳግም እርምጃ መውሰዱን የሚኒሊክ ብርጌድ ዘመቻ ኃላፊ ኢንስፔክተር መኮንን ምስጋናው ተናግረዋል። ኢንስፔክተር መኮንን እንዳሉት ጠላት ህፃናትን ያለ ምግብ በሐሽሽ እያደነዘዘ ለጦርነት እየማገደ ይገኛልም ብለዋል። በአካባቢው በቂ ኃይል መሰማራቱን ያስታወቁት ዘመቻ ኃላፊው የአሸባሪው ታጣቂ ቡድን ላደረገው ተደጋጋሚ ሙከራ ሁሉም ተገቢ ምላሽ እንደተሰጠ መናገራቸውን አማራ ሚዲያ ኮርፖሬሽን ዘግቧል። አሸባሪ ቡድን በወገን ላይ ምንም ጉዳት ሳያደርስ ከፍተኛ ሰብአዊ ኪሳራ እንዲደርስበት ተደርጓልም ነው ያሉት። ልዩ ኃይሉ ከክልሉ አልፎ ሀገራዊ ስሜት ወስዶ መሰማራቱን በመጥቀስም በአሸባሪው ቡድን ላይ ማዳግም እርምጃ ለመውሰድ ከፍተኛ ቁርጠኛና በቂ ዝግጅት መደረጉንም አስታውቋል። በሚኒሊክ ብርጌድ የሁለተኛ ሻለቃ ዋና አዛዥ ኢንስፔክተር ቅዱስ በለጠ እንዳሉት ደግሞ ጠላት የነበረውን ኃይል ተጠቅሞ አራት ጊዜ ጸረ ማጥቃት ሙከራ አድርጎ ምንም ጉዳት ሳያደርስ ከፍተኛ ሰብአዊ ኪሳራ ደርሶበታልም ብለዋል። ልዩ ኃይሉ አሁንም ቀጠናውን በንቃትና በብቃት እየጠበቀ እንደሆነም አብራርተዋል። በስፍራው ስምሪት ከወሰዱ የፌዴራልና የክልል የጸጥታ አካላት ጋር ተቀናጅቶ ጠላትን የማጽዳት ስራ ተጠናክሮ እንደሚቀጥልም ኢንስፔክተሩ አንስተዋል። ከዚሁ ጋር በተገናኘ ዜና አሁን የደረሰን ሰበር መረጃ፣ ዛሬ ሲያስተኩሱ እጅ ከፍንጅ ተይዞ ገቢ የተደረገው አስተኳሽ አቶ አፈወርቅ ከባንክ አካውንቱ 12 ሚሊዮን ብር መገኘቱ ተሰምቷል። ሌላም ከዞኑ አንዳንድ አመራር የሚተባበሩት እንዳሉም ተነግሯል። ከዚሁ ጋር በተያያዘ ዜናም የሰሜን ወሎ ዞን የብልጽግና ኃላፊ ትዕዛዝና መረጃዎችን ሲሰጠው እንደነበር ምንጮቻችን አክለው ገልጸዋል። ከዚህ ጋር በተያያዘ ሌሎች የሚፈለጉትም እየተለቀሙ እንደሚገኝ የመረጃ ምንጭ አክሎ ገልጿል። ሌላው ቁም ነገርም ጁንታውን ማን ነው በተኩላሽ እንዲሁም በዞብል እየመራ ያመጣው ያልን እንደሆን በዞንና በወረዳ ደረጃ የሁሉም ወረዳ የግብርና የጤና መምህራን ባለሙያዎች ናቸው። ስለሆነም ወረዳዎች የማጥራት ስራ መሰራት እንዳለባቸው በግልጽ አመላካችና መረዳትም ያስፈልጋል። በቆቦ ወረዳ ባሉት ቀበሌዎች ድሮ በግብርና ሳይንስ ያውን በፕላንት ሳይንስ ባለሙያነት የሚሰራ የጁንታው ወጋኝ ነበር። ኋላ እነሱን ተከትሎ የሄደ ቢሆንም በተኩላሸና በአራዶም ትህነግን እየመራ ያመጣው ይኸው የጡት ነካሽ ባለሙያ ነው። ሰዎች አለዋ አለዋ እያሉ ባላገሩን ከመጠየቅ ላፍታ ባይዘነጉም እንዴት የማያውቁትን አለዋ ናፈቃቸው ብሎ የሚጠይቅ ሰው እየሳቅ አስገብቶ ሰርግና ምላሹን እያካሄደው ይገኛል። ለማንኛውም በጉባ ላፍቶ፣ ወልዲያ፣ በቆቦ፣ በሐራ፣ በግዳም፣ በሀብሩ፣ ላሊበላ ያሉና ከጁንታው ጋር በሚስጥሩ የሚገናኙ ይኖራሉና የሚመለከተው አካል ስራውን በማስረጃ ይስራ። መዘናጋቱ አይጠቅምም። የበጠበጠን የእኛው ሆዳም አማራ ነውና ቢታሰብበት መልካም ነው። ሌላው ዛሬ የሶማሌ ልዩ ኃይል ሰሜን ወሎ ሲገባ ሰሜን ወሎች የዘነጠና የሚያኮራ አቀባበል አድርገዋል። ግን የባጃጅ ትርምሱና አላስፈላጊ የቆሙ መኪናዎች ስራ እያስተጋጎሉ ነውና ከተማ አስተዳደሩ ለጊዜው መፍትሄ ይፈልግ ሲል መረጃውን ያደረሰን የመረጃ ምንጫችን አክሎ መረጃውን ልኮልናል። ከዚሁ ጋር በተገናኘ አሁን የደረሰን ሰበር መረጃ፣ ሲቪል ልብስ ለብሰው በኬሻና በፌስታል የተጠቀለለ ቦምብ ይዘው ሲንቀሳቀሱ የነበሩ የአሸባሪ ጁንታው አባላት ጉባ ላፍቶ ሐራ ከተማ ላይ በቁጥጥር ስር መዋላቸው ተገልጿል። ለአማራ ልዩ ኃይል አባላትና ፖሊስ በደረሰው ጥቆማ መሰረትም ስድስት የአሸባሪ ጁንታው አባላት ሲቪል ልብስ ለብሰው በኬሻና በፌስታል የተጠቀለለ ቦምብ ይዘው በተሽከርካሪ ሲንቀሳቀሱ በቁጥጥር ስር መዋላቸው ተነግሯል። ሁላችን ለህልውና ዘመቻችን ስኬታማነት አካባቢያችንን አሸባሪን የጥፋት ተልዕኮ መጠበቅ አለብን። በሁሉም አካባቢዎች ሁላችንም ነቅተን መጠበቅ አለብን። መረጃው ይድረስ ለሚመለከተው ሁሉ አካባቢውን ተባብሮ ይጠብቅ ሲል አክቲቪስትና ጦማሪ ሙባረክ ዘሀበሻ መልእክቱን አድርሶናል።
በሌላም ዜና አሸባሪው ተነግ በሁመራ ከተማ የማይከራ አይነት ጭፍጨፋ ለመፈጸም ያሰበው እቅድ ማፈትለኩ ተሰማ። በእቅዱ መሰረትም ከትግራይ ክልልና ከሱዳን አሰርጎ በሚያስገባቸው ሰርጎ ገቦች አማካኝነት ጭፍጨፋው እንደሚፈጸም ተገልጿል። ይህንን ለማድረግ እንዲመችም በራያና አፋር በኩል ተደጋጋሚ ትንኮሳ በመፈጸም የመከላከያ ሰራዊቱና የአማራ ልዩ ኃይልን ትኩረት ማዛባት የጦር ኃይል ወደ ራያና አፋር ሲሰባሰብ የመራቡ ኃይል ሲሳሳ በዚህ በኩል ጥቃት ለመክፈት ድርጊቱን ለመፈጸም ማቀዱን መንግስት አስታውቋል። አሸባሪው ተነ ከሰሞኑ የአማራ ልዩ ኃይል መከላከያ በሁመራ ጭፍጨፋ እንዲፈጸም ሙም በማህበራዊ ሚዲያ ማሰራጨት እንደሚጀምር ቅዱ ያሳያልም ተብሏል። ህዋት ከሰሞኑ በአፋር ግንባር በፈጠረው ትንኮሳም ከአፋር ልዩ ኃይልና ከመከላከያ ሰራዊት ምላሽም ተሰጥቷል። በዚህ ትንኮሳ ወቅትም ያሰለፋቸው ያልሰለጠኑ ህጻናት ሴቶች መሆናቸውም ታውቋል። ጁንታው ከአካባቢ ሲሰሽ ከ300 በላይ አስክሬኖችን በሲኖትራክ ጭኖ ወደ መቀሌ መፈርጠጡም ተሰምቷል። የደህንነት ምንጮች እንደሚጠቁሙትም ጁንታው በዚህ መልክ የሚያሸሻቸው የህጻናት የሴቶች አስክሬኖችን በአንድ መቃብር በመቅበር የጅምላ ግድያ የተፈጸመባቸው መቃብሮች አስመስሎ ለማቅረብ እየተዘጋጀ ነው ሲል የኢትዮጵያ ወቅታዊ ሁኔታ መረጃ ማጣሪያ ገጽ አስታውቋል። በቅድሚያም ንብ ሊበላ ሲያምረው ዙሪያውን ይወራል፣ ከሚነጋገረው ዝም ያለው ያስፈራል እንዲሉ በአንድነት መዝመት ለክብር መሞት ለሀገር መስጠት የቆየ ጀግንነት ነው። ጠላቶች ቢበዙም ምቀኞች ቢበራከቱም ከኢትዮጵያ ልክ አይደርሱም፣ የክብሯን ወሰንም አይሻገሩም። የኢትዮጵያን አንድነት በፍጹም ሊገረስሱ አይቻላቸውም። ለኢትዮጵያ ስለ ኢትዮጵያ ደም ከማፍሰስ አጥንት ከመከስከስ የበለጠ ክብር የለውም። ለሀገር ፍቅር ለወገን ክብር ሲል በየድንበሩ ደሙን እያዘራ መጥቶ ነው ዛሬ በኩራት ታሪኩ የሚነገር። የወጋ ቢረሳ የተወጋ አይረሳ፣ አለት በፀሐይ ብዛት አይሳሳም፣ ድንጋይ አይቆረጥም፣ የእሳት አለሎ አይወረወርም። ይህንንም ያውቀዋል። ራሱ ገድሎ ራሱ አልቃሽ፣ ራስ ዘርፎ ራሱ ከሳሽ፣ የሰው ንብረት በውሸት ወራሽ፣ በኢትዮጵያ እየኖረ ኢትዮጵያን ይጠላል፣ ኢትዮጵያን እያስተዳደረም ኢትዮጵያውያን ያነጣጥላል። ሀገራዊ ብልሃት፣ ህዝባዊ አንድነት፣ ከቀደመ የመጣ ጀግንነት፣ ታሪክ ሰሪነት፣ ዘካሪነትን አይወድም። ህዝብ እስከ ወይኑ ዛፍ ግርጌ ድረስ እንዲወስደው ይሻል እንጂ ከወይኑ ፍሬ አያስበላም። ስራና መከራ ሲመጣ ከኋላ ይሰለፋል፣ ዘረፋና ጥቅም ሲመጣ ደግሞ ፊት ለፊት ያሰፈስፋል። ከተራራው ጫፍ እስኪደርስ ጀግና ይጠራል፣ በቅንነት የሚታገሉትን ከኋላ ሆኖ ጀግኖች እያለ ይከተላቸዋል። ከተራራው ጫፍ ሲደርስ ደግሞ ከዳተኞች ይላቸዋል። ጽናታቸው እንደ ክህደት፣ ጀግንነታቸው እንደ ስህተት ይቆጥርባቸውና ሲሻው ያስራቸዋል፣ ሲሻው ይረሽናቸዋል። የወያኔ ህይወት ታሪክ ቢጻፍ በክፋት ተጸነሰ፣ በክፋት ተወለደ፣ በክፋት ጎረመሰ፣ በክፋት ፈራረሰ። በግራና በቀኝ ውዥንብር ቢነሳም የደሟን ከተማ ማይካራን አንረሳም። በግፍ ስለት በጨካኝ ጠላት ያለቁት ለዘመናት ቀያቸውን እየጣሉ የጠፉት በጅምላ መቃብር የተቀበሩት በለጋ እድሜያቸው አይናቸውን በአይናቸው ሳያዩ የተሰለቡት መመኪያ አባታቸው መደሰቻ እናታቸውን የተነጠቁት ሐዘን ጨለማውን በጣለበት ባዶ ቤት የቀሩት እንደምን ይረሳሉ? የማይካሬ የስቃይ ጩኸት፣ የደም ማዕበል የበዛበት የግፍ ሌሊት እንደምን ይዘነጋል? በግፍ የገደላቸው ንጹሐን አይን ሳይፈስ ስጋቸው ሳይፈራረስ ለሌላ በደል ራሱን የሚያዘጋጅ ማን ይኖራል? ዓለም በርባንን ፈትቶ ክርስቶስን ሰቅላለች፣ በደዩን ከሳ ተበደዩን መቀመቅ ታወርዳለች። ስለ እውነት ከተበደለው ይልቅ በውሸት ስለሚያናባው ታዝናለች፣ ፍርዷም ወደዚያው ታዘነብላለች። ለተወጋሪ ፊቷን ታዞራለች፣ ለወጋሪው ደግሞ ከንፈሯን ትመጣለች። ዓለም ፍርዷ የተጓደለ ሚዛኗም የጎደለ ቢሆንም እውነትን አለመለቅለቅ፣ ከእውነት አለመራቅ አሸናፊ ያደርጋል። አሸባሪው ትህነግ ሲያጠፋ ዓለማት ዝም ይላሉ። አሸባሪው ትህነግ የሚቃወሙ ሲነሱ ደግሞ ዓለማት ከተደበቁበት ይወጣሉ። ለዓመታት ዜጎች በግፍ ሲገደል ሲያስርና ሲያሳድድ ስህተት ነው ያለ አልነበረም። በቅርቡ በተፈጸመው የማይካራን በደል እንኳን ለማውገዝ አልደፈሩም። የንጹሐን ደም ሲፈስስ አጥንታቸው ሲከሰከስ በአሻገር አይተው ዝም ማለታቸውን መርጠዋል። አሸባሪው ትህነግ ድረሱልኝ ባለ ጊዜም እንደ አሸን ይበዛሉ። ጥንተ ጠላቴ አማራ ነው ብሎ የሚያስበው አሸባሪው ትህነግ ዛሬም ድረስ አማራን ለማጥቃት ጉድጓድ ሲጭር ያድራል። ዳሩ ግን ዶሮ ጭራ ጭራ ታወጣለች ካራ እንዲሉ ጭሮ ጭሮ መጥፊያውን አውጥቷል። አሸባሪው ትህነግ ንጹሐንን ሲገድል፣ ሲያሳድድ፣ ህጻናትን ለጦርነት ሲያሰልፍ የዓለም አይኖች ሁሉ አይታያቸውም። ንጹሐንን አትግደሉ፣ ሀገርና ህዝብን አትበድል ብለው የሚቃወሙ ሲነሱ የዓለም አይን ኢትዮጵያ ላይ ይሆናል።
ዓለም ፍርደገም ድልብትሆንም ጀግኖች ግን የኢትዮጵያ ጠላት ለማጥፋት ትግል ላይ ይገኛሉ። የፍየል ወጠጤ ትክሻው ያበጠ ልቡ ያበጠበት ንዋጋ ብሎ ለነብር ላከበት እንዲሉ ከያኘ አሸባሪው ተነገ የማይችለው ህዝባዊ ሰራዊት እንዋጋ ይለዋል። የቀረይ በደል ያልጨረስኩት ግፍ አለና ላወራር መጣውም ይለዋል። አስተዋይ የአማራ ህዝብና ሰራዊቱ ግን ሲመጣ ከንጹሃን ጉያ ትወሸቃለ፣ ዝም ሲል ደግሞ በአፋፍ ጫፍ ላይ ሆነ ሞት ተጠራለ እባከን ዝም በል እያለውም ይገኛል። አሸባሪው ትህነግ ኢትዮጵያውያን እንዲለያዩ አያሌ ስራዎችን ቢሰራም በሞቱ ላይ አንድነታችንን ለማጽናት አንድነታቸውንም በቀላል ነገር እንደማይበጣጠስ ለማሳየት በጋራ በቆሙ በጋራ አልሞ ሊያጠፉትም ተነስተዋል። ጠላት ነው የተባለው አማራም ጠላቱን ለማጥፋት ቆርጦም ተነስቷል። የአማራ ልዩ ኃይል የአማራ ሚሊሻና ፋኖ ህዝባዊ ደጀን አድርጎ የአሸባሪው ትህነግን ፊት ለመመለስ ከምሽጉ እየወጣ ለመደምሰስ ኢትዮጵያዊነትን ከፍ አድርጎ ለማንገዝ ዘመቻ ላይ ይገኛል። ደህና ጎበዝ ነበር፣ አንድ ናቸው፣ ሰው ደርሰው አይነቁም። ካልደረሱባቸው እንደተባለ አማራም ካልደረሱበት ደርሶ አይነካም፣ ከደረሱበት ግን ክብሩን አያስነካም። በፍቅር በመተባበር በጋራ በመኖር ያምናል። ደርሰው ከነኩት ክብሩን ከገፈፉት ግን እንደ አንበሳ አክስቶ እንደ ነብር ተቆጥቶ የሚነሳል። ያን ጊዜ ለጠላት ወዮለት፣ እንደ ማዕበል ያለብሰዋል፣ እንደ መብረቅም ይመተዋል፣ እንደ ውቅያኖስም ያጥለቀልቀዋል፣ ክንዱን ያቀምሰዋል፣ ጀግንነቱንም ያሳየዋል። አማራ ለአሸባሪ ትህነግ መቀበሪያ እንጂ መኖሪያ የሚሆን መሬት፣ ትህነግን የምንመክትበት ጋሻ እንጂ የሚሸከም ትከሻ የለንም። የበደለንን እረስቶ ያደረገውን ዘንግቶ ከመጣ ዘመኑን እንቋጨዋለን፣ ግብአተ መሬቱንም እንፈጽመዋለን እያለ ይገኛል። ለዚህም ይሆን ዘንድ ወያኔ ይገባባቸዋሉ የሚያምንባቸውን በሮች ሁሉም ዘግቷል። የአንበሳው በሽታ ህመሙ እንደምን ነው እያንዘፋዘፈ እየቀሰፈው ነው። እንደተባለው አንበሳው በግንባር ዘምቶ የሚመጣውን ሁሉ በግርማው እያንዘፈዘፈ በአፈሙዝ እየቀሰፈ ልኩን እያሳየው ይገኛል። ለጠላት የሚባክን ጥይት የሚሰስ ሰራዊት የለንም እያለ ነው። ከአባት እንደወረሰው አነጣጥሮ እየተኮሰ ጠላቱን በአሻገር እየመለሰ ይገኛል። ንብ ሊባላ ሲያምረው ዙሪያውን ይወራል፣ ከሚነጋገረው ዝም ያለው ያስፈራል። አማራ ጠላቱን ዙሪያውን ይዟል። ጠላቶቹም ከአስተውሎ የተነሳ ጀግነቱን ለድል እንደሚያደርሰውም ያምናል። ያንንም እያደረገ ይገኛል። ከወያኔ ማውራትን መንጫጫትን ይልቅ የአማራው ዝምታ ያስፈራል። በዝምታ ውስጥ ጀግንነት፣ አሸናፊነት፣ አርቆ አሳቢነት አለውና አማራ 10 ጊዜ ለካ፣ 1 ጊዜ ቁረጥ ይላል። ሳይለካ አይቆርጥም። ከቆረጠ የተቆረጠው ዳግመኛ አያስቀጥልም። ለክቶ ያሰብራል፣ አስምሮም ይቆርጣል። የአሸባሪ ትህነግ አፈርልሶ እነሳለሁ ማለት ዳግም ማይከራ እንዲመጣ ያውቀዋልና ለጩኸታቸው ለዛቻና የሚመጥነው ለመስጠት ወደ ስፍራው አቅንቷል። ቦታውንም አዘጋጅቷል። የተወለወለ አፈም ውስጥ ትጥቁ የማይፈታ ደና ጎበዛልና ብቅ ሲል እንቅ እያደረገ መውጫ አሳጥቶታል።